ልንፍትና እዚ ከነ ቦርጭ ያሮሮትኩ ነው ምገርፈ ዝምባ ታጥፍራ አባቴ ጓበል አንዳንዴ ምን ሊያመጣ ምን ሊያመጣ ተግባባን ምንም ማመጣም ይሄ ማስፈራራት ምናምን ለምትፈራፍራ ዮኒ ማኛ ጋር ማስፈራራት አምጣው አምጣው እናት ወለደችው ጫት ቃሚን አምጣው እዚህ አሜሪካ ነገር አምጣው በጭባጭ እንዳትፈራ ፍራቻ ምን ያደርጋ ያስጠቃል አስጠቂስ ይኸው ዘመድኩን ይለጠልጣችኋል በየቀኑ ትንፍሽ አይሉት ትንፍሽ አይናገሩት እኔ አክብሬ አክብሬ ጥያቄ ስለጠየቅኩ ነው የተዋረድኩት የተሰደብኩት ብዙ ነገር የተባልኩት አክብሬ ብዙ ነገር ብዬ አክብሬ ስለጠየቅኩ ነው ስለዚህ አንዳንዴ ክብር ለማይገባው ክብር ስትሰጥ ውርደት ነው የሚመጣብህ በአናቱ ይተከል አክብረ አክብረ ጥያቄ ስለጠየቅ በኤርትራ ጉዳይ ነው ያየሁት ኤርትራ ጉዳይ ላይ እንደ ኤርትራ ዮኒ ማኛ የሚከራከርለት ማንም የለ ለኤርትራውያን እመቤቴ አንድ ቀን ጥያቄ ስለጠየቅኩ ነው ዮኒ ማኛ የለኝም ስለዚህ ከእንግዲህ በኋላ በደንብ ስለምንተፋፈጥ ያከብሩኛል ራስን የምታስከብረው ራስን ማብራታ ኖባዲ ኤልስ አክብረ ስትጠይቅ የፈራ የሚመስላቸው ሰዎች ስላሉ በአናቱ ደግዝቀው ልክ ልክ ስታስገባው የዛኔ ጸባ ይገዛል አባት ጸባ ይገዛል አዎ ገዳይ ገዳይ ይበዛል በእስልምና የሚገል የሚያርድ ይበዛል ግልጽ አድርጌ ነው መነግር ገዳይ ይበዛል ለዚህ ነው ፕሮቴስታንቶች እስልምና የማይናገሩት ስለሚገሏቸው ስለሚገሏቸው በእስልምና መናገር አትችልም ስለሚገሉ ሌላ አይደለም እስልምናን እንደዚህ እንደዚህ ችግር አለው ብሎ እስቲ ፕሮቴስታንቶች ይናገሩ ይቀነጠታል ስለዚህ አይናገርም ይፈራል ነው በማስፈራራት የሚመጣ ነገር የፈለግከውን ይዘና ብሪንግ ነገ ብሪንግ የምትፈልገውን ይዘና ከመናገር ማንም ያስቆመኝ የለም ስለዚህ መናገር አለብህ የምትፈልገውን መናገር ትችላለህ ማንም ትችላለህ አንበሳው ተናገር ስህተት አይቻለሁ አዎ አንተ ነቢይ ተከታይ ነህ እኔ አምላክ ተከታይ ነኝ የስ ልዩነት አለን የሰማና የምድር ልዩነት አለን አልከተልም ሰው በአናቱ ይተከል አዶንት ማን አባቱ ሊያስገድደኝ ነው fuck you you don't ማን አባህም ልታስገድደኝ ልትነግረኝ አትችልም አትችልም ሰው አልከተልም ይሄን ነው ምነግር ገባ በደንብ አርገ ስትነግር ክብሩን ያመጣልሃል አይሳፈጥህም እመነኝ ሌትስ ጎ ቀሚስህን ልበስ ጣትህን ቃም ወሸላ ና ና ግደል እስቲ ልብ ካለ አዎ መግደል ነው ስራ ግን እንደኔ አይነት ወንድን ቀና ብሎ የሚያየልህ ምክንያቱም ሳነጠቀሃለሁ you don't do it with me ሳነጠቀሃለሁ አታረገውም አታረገውም ለሚፈሩ ምናምን ምናምን ልቃረ በመግደል የመጣ ማንነት ነው ማን አባክ ምንም አታመጣ ሂድና ኑሮን አስፈራራ ጫታ መፍራት አቁም ተዋህዶ ሞንክ ፕሮቴስታንት መናገር ያለብን መተቸት ያለብን መተቸት ትችላለ መብት አለ የመናገር መብት ማን አባቱም ሊከለክል አይገባ መከባበር አለ ግን በመግደል አይደለም አትፍራ ምን አባቱ እሱ ጎራዴ ቢኖር አንተ ጎራዴ የለም እንዴ ይተንፈስ መብት ነው ምን አባት ታመጣ አቦ አይደርስ ይመጥቶ እዚህ ነው አሜሪካ ይናገረኝ እስቲ
ጎራዲዮን ይዞ ይምጣ። ባንድ ጥይት ነው ሬሳን ማንከባለልል። ዝምባ አው ገዳይ ናቸው አብዛኛው። በመግደል የመጣ ማንነት በመግደል ሰውን ይገላሉ። ስለዚህ ፕሮቴስታንቶች መናገር ብዙ ይፈልጋሉ። ስለሚገደሉ ግን አያደርጉት። በመግደል ይሄን ነግራል። መግደል ነው የናንተ ዋናው። ተገላለ ታርዳለ ተቀበልትላል። በሰበካ ወደ እናንተ የሚመጣ ወፍ የለም። ወፍ በስብከት ወደ እስልምና የሚቀየር የለም። በማስፈራራት በመግደል ታመጣዋል። ለስ ጋው ፈራሯል። ባናት ተተከል። በሃይማኖት የሚያስፈራራ እስልምና ነው። ስታፕ ኢት። ማስፈራራትን አቁም። ፍቅር ነው እስላም ሰላም ነው። ቡልሺት ውሸታም ናችሁ። እስላም ማስፈራሪያ ነው። አራት ነጥብ። ማስፈራሪያ በተለይ የኦሮሞ እስልምና ማስፈራሪያ መግደያ ነው። ይህን ወዲያው ማስቆም ያስፈልጋል። ማንም ሊፈራችሁ አይገባ። ማስፈራሪያ መግደያ ነው። መግደያ ማስፈራሪያ ነው። እስልምና ይገላል። ቢላ ነው ይዞልም ይመጣ። ስለዚህ ፋክቱን ነው ምነግ። ማስፈራራትን አቁም። መጠየቅ እችላለሁ፣ መተቸት እችላለሁ። የአንተ አምላክ ገዳይ ነው እንዴ ልግደልል የምትለው? ያ እንደዛ ናቸው። ምንድን ነው ተጸድቃለ ይባላል። ለዚህ ነው በቦምብ እያፈነዳ ራሱን የሚያጠፋው። ለዚህ ነው ሰው አንገት አደባባይ ላይ የሚያርዱት የሚቀሉት። የት ሳውዲ ላይ ብትሄድ ከጁማ በኋላ ሰው ይቀነጠሳል አንገቱ። በየቦታው ላይ አንገት ቆርጠው አላሁ አክብር የሚል እኮ ነው። እንዴት የሰው አንገት ቆርጠ አላሁ አክብር ትላለ? እንዴት የሰው አንገትን የሚያህል ቆርጠ አላሁ አክብር ብላችሁ ስትሉ የማይዘገንናችሁ እኮ ናችሁ። ቆሻሻ። ስለዚህ በደንብ ነው የምነግርህ። ከኔ ጋር ከእንግዲህ በኋላ ተያይዘናል፣ በሚገባ ተያይዘናል። እስቲ የሚመጣው ነው ያለ። ኤርትራውያኖች በርዶላቸዋል። ከኔ ጋር ምንም አይነት እንደዚህ አይነት ሰፋታ የላቸው። ማስፈራራት የማስፈራራት የመግደያ ሃይማኖት ከሚሆን ይልቅ የሰላም ካልክ ሰላም ስበኩ። አትሰብኩም። ቤተ ክርስቲያን ስታቃጥሉ እናውቃለን። ሰዎች አንገት ስትቆርጡ እናያለን። አላሁ አክብር እያላችሁ የምናውቃችሁ በዛ ነው። በስብከታችሁ በፍቅራችሁ አናውቃችሁ። ዊ ዶንት ኖ ዩ ላይክ ዳት ዊ ዶንት። በፍቅር አናቃቸው። መቤቴን አና በተለይ የኦሮሞ ሙስሊም በፍቅር ታውቆ አይታወቅም። እንደው የአማራው፣ የትግራዩ፣ የአዲስ አበባ ምናምን ምናምን ልትለኝ ትችላለህ። ሄል ነው። የኦሮሞ ሙስሊም አብዛኛው አራጅ ገዳይ። ሙስሊም ብትሆንም አይምርም፣ ይቀነጥሳል። እና ይሄ ማስፈራራት እምነታችሁን አቁማችሁ ወደ ሰላም ስበኩ። ሰላም የምትሰብኩ የእስልምና ተከታዮች የላችሁም። በደንብ ነው የምነግርህ። የለም በኦሮሞ እስልምና መግደል ማጥፋት ጽድቅ ነው።